ባፖልት መንፈስ ቅዱስም አንድ አምላክ አሜን። ጅክቶለዳቹ የተባረካችሁ በክርስቶስ በሰማያት ፍራ በመንፈሳዊ በረከት ሁሉ የባረካችሁ ቸርነቱን ያላጎደለባችሁ በመስቀል ላይ በተዘረጋው መንገድ ወደ ሰማይ የገባችሁ በደሙ ኪዳን አዲስ ኪዳን ይቆመላችሁላችሁ ያላችሁበት ሰላም ለእናንተ ይሁን። ደምቁያችሁ የነን የትምርት ቻናል ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ሰብስክራይብ እና ደወሉን አንድ ላይ መጫን ነው የሚያስፈልጋችሁ። ቅርብ ትምርት ቅርብ ቦታ ተቀምጦ ታገኙታላችሁ። እንግዲህ ቤተሰቦች ዛሬ የምንካፈለው የማካፈላችሁ መልእክት ብዙ ጊዜ ሴቶች የተላጤ ወንዶችም ወንደላጤ ሆነው የሚቆዩበት ምክንያት ምንድነው? ሲንግል ሆኖ ወይም ሳያገቡ የመቆየቱ ምክንያት ምንድነው የሚለውን አንዳንድ ነጥቦች ለማንሳት ነው። እንግዲህ የእግዚአብሔር ቃል ሰው ብቻውን ይሆን ዘንድ መልካም አይደለም ስላለ የምትረዳው ረዳት እንፍጠርለት በማለት እግዚአብሔር ሰው ብቻውን ምንም ገነት በሚመስል ኑሮ ውስጥ እንኳን ቢኖር ህይወቱ መልካም እንዳይደለ እግዚአብሔር ነው የተናገረው። እንግዲህ ገነት ውስጥ ሁሉ ነገር አለ። እንደምታቁት መብል መጠጥ አለ፣ ሰላም አለ፣ ደህንነት አለ። ግን በዚህ ሁኔታውስ ግን አዳም የሚባል አንድ ወንድ ብቻውን ይኖር ነበር ሚስቱ ሳትፈጠር በፊት። እንኳን ለወንድ አይደለም ለአራዊት ለሰው ሳይቀር ለአራዊቶች እንኳን ብቸኝነት ከባድ ስለሆነ እግዚአብሔር ወንድና ሴት አድርጎ አጣምሯቸው ይመለከት ያይ ነበር አዳም። ግን እሱ ብቻውን ነበር እና ብቸኝነት ምንጊዜም ቢሆን ኑሮ ምንም ቢሞቅ ቢደላደል የምንፈልገውን ነገር የምንገዛበት የሚሸጥበት ገንዘብ ቢኖረን የወገንና ጤና ቢኖረን እናት እንኳን አጠገባችን ብትኖር በዚህኛው በኩል የሚፈጠረውን ክፍተት መሙላት የሚችል ሰው ከሌለ በስተቀር በፍቅርና በትዳር ብቸኝነት በቃ ይኖራል ማለት ነው። እናት ማትሸፍነው፣ አባት ማይሸፍነው፣ እህት ወንድም የማይሸፍኑት ብቸኝነት ስላለ ነው። ሰው ሚስት ሲያገኝ ሰው እናት አባቱን ይተዋል፣ ከሚስቱ ጋር ይጣበቃል የሚለውን ይፈጽሙ። እናቱን ትቶ የሚሄድበት ምክንያት ሚስቱ ጋር አንድ ነገር ስላገኘ እናቱ ማትሸፍነውን አባቱ ማይሸፍነውን ነገር ጉድለት ሚስቱ የምትሸፍንለት ስለሆነ ነው ሚስቱ ይዛው የምትሄደው ወይም ባብላ ይዟት የሚሄደው። ስለዚህ ሁልጊዜ ሰው ብቻውን ከሆነ እንግዲህ ቅድም እንደተባለው ያ ክፍት ቦታ አለ ማለት ነው። ያ ክፍት ቦታ ስላለ እኮ ነው ወንድም ሴትን ሲያይ ባይኑ የሚከተለው፣ ሴትም ወንድ ስታይ እንዲሁ የሚሆነው። አጠገቡ ግማሽ ስብናው፣ ግማሽ ሰውነቱ፣ ግማሽ ማንነቱን የተሸከመች ሌላ ሴት ስላለች እሷን እየፈለገ ወይም እሱን እየፈለገች ነው። ግን በዚህ መሀል ብዙ ወጣቶች ሳያገቡ ለብዙ ጊዜ ሲንግል ሆነው ወይም ላጤ ሆነው ይቆያሉ። ለምንድን ነው እንደዛ የሚሆነው? የተለያዩ ምክንያቶች አሉ። አንድ አራት ነጥቦችን ነው የማነሳው። የመጀመሪያው ነገር ማወዳደር ነው። ብዙ ጊዜ ያወዳድራሉ። ዛሬ ሲመጣ ትናንት ከመጣው ጋር፣ ነገ ይመጣ ብለው ከሚያስቡት ጋር እያወዳደሩ ወይም እያወዳደረ ወይም እሷም እያወዳደረች፣ ቆይ ግዴለም ይሄ ነገር ይጎለዋል፣ ይሄ እንደዚህ ይጎለዋል፣ እቺ ይጎላታል፣ ይሄ ይጎላታል፣ ከትናንትናው ጋር ስትታይ ይሄ ነገር ይጎላታል ማለት ነው። እና የሚጎላትን ነው የሚያየው። አወዳዳሪ ሰው ሁልጊዜ የሚመለከተው ሙላቷን ሳይሆን ጉለቷን ነው፣ ከትናንትናው ጋር ለማነጻጸር ስለሚመች። ስለዚህ በውድድር መንፈስ በማወዳደር መንፈስ ነው አንድ ሴት ወደ ህይወቱ ስትመጣ የሚገመግማት፣ ወይም አንድ ወንድ ወደ ህይወቷ ሲመጣ የምትገመግመው በዚህ መንፈስ ስለሆነ ለመወሰን ትቸገራለች ወይም ይቸገራል። በዚህ ምክንያት ያ ተወዳዳሪ የሚበልጠው ሲገኝ ስለሚተው ትቶ ይሄዳል፣ ብቻ ትቀራለች ወይም ብቻውን ይቀራል ማለት ነው። እንግዲህ አንደኛው ነገር ይሄ ነው። ሁለተኛው ፍርሃት ነው። በተለይ በወንዶች በኩል የሚታይ ችግር ነው ይሄ። ራስን ለመስጠት ኑሮን፣ ፍቅርን በደንብ በሙሉ ልብ ለመጀመር ሰብሰቤ ማለት ቁጥብ የመሆን ነገር ይታይባቸዋል። ለምን? መንፈሳቸው ውስጣቸው ፍርሃት ፍርሃት ስለሚለው ነው። ራሳቸውን አሳልፈው ትጥቃቸውን ፈተው እንደሚሰጡ፣ እንደሚታሰሩ፣ ወደማያስቡት የውጭ ጫና እንደሚጎተቱ፣ በሴት ቁጥጥር ውስጥ እንደሚገቡ ማሰብ ያስፈራቸዋል። እና ይሄ ምንድን ነው? የቁጥጥር ፎቢያ ይዛቸዋል። ሴቶች እንዲቆጣጠሯቸው ትዳር እንዲቆጣጠራቸው አይፈልጉም ብዙ ወንዶች።
ትራር ደግሞ እንዲ ቁጥጥር የቁጥጥር ቤት አይደለም ያው ይገምታሉ ይመስላቸዋል እንጂ ፍቅርም ሆነ ትራር ንጻነት አብሮ መኖር አብሮ መወሰን እንጂ ቁጥጥር አይደለም። እነዚህ ወንዶች ቢፈሩ ወንዶች ትራርም ሳይኖራቸው እኮ የትም አይሄዱም ያን ያህል ምንም የሚያረጉ አይደሉም ቁጥጥር የሚሰበስባቸውም አይደሉም ግን ዝም ብሎ መፍራት እንደዚሁም ደግሞ ወጪው ግባቱ ብዙ ይሆናል ኑሮ እንደዚህ ሸክም ተከሻይ ላይ ወድቃ ልጆች ወለዳል ለኔም ቤት መምራት ያለብኝ ይሄ ፍርሃት ብዙ ወንዶች በተለይ ወንደላጤ ሆነው እንዲቀጥሉ ያደርጋቸዋል። ግን አብዛኛው እነዚህ ፍርሃቶች ባዶ ፍርሃቶች ናቸው። አንደኛ ሰማያዊውን በረከት ያለ ማሰብ ባራክ እግዚአብሔር ለወዱት እንደሚባርክ አለመገንዘብ ነው። እግዚአብሔርን የሚፈራ እንዲባረካል ነው የሚለን ዳዊት። ሰው እግዚአብሔርን የፈራ ከኖረ ወንድም የሆነ ሰው ተባርኮ ነው የሚኖረው። በእግዚአብሔር በረከት ልጅ ወልዳል ለልጆቹ እንጀራ ለልጆቹ መግቦ ለልጆቹ በረከት ይሞላዋል እግዚአብሔር በዛ ውስጥ። እና በረከቱንም አለማመን የእግዚአብሔርንም ስራ አለማመን አንደኛው ችግር ነው ፍርሃት የሚያመጣው። እና ሌላው ደግሞ ስንፍና ብዙም የመስራት ፍላጎት ማጣትም እንደዚሁ ለፍርሃት ይዳርጋል። ስለዚህ ፍርሃት ወንደላጤ ሆኖ ለመቅረት ብዙ ጊዜ እንቅፋት ይሆናል። ሌላው ባዶ ህልም ነው። ባዶ ህልም ህልመኞች አሉ። ብዙ ነገርን ያለሙ ህልማቸው ምድር ላይ የሌለ ህልም ያላቸው እና ላግባ ምትለዋ ልጅ ምታገባ ወንድ ምድር ላይ የሌለ በምንም መስፈርት ምድር ውስጥ እንዳይነት ወንድ የለም። ስትፈልገው ይመጣውን ስታሳለፍ ይመጣውን ስታሳለፍ ከሷ ህልም ጋር የማይስማማ ሲሆን ትዳር ያልፋል ማለት ነው። ጊዜ ይዘገያል። በዚህ ምክንያት እሱም ልክ እንደዚሁ መፈልጋት አይነት ሴት አይደለችም መፈልጋት አይነት ሴት ምንድናት ብሎ ግን ሰው መጠየቅ አለበት። ምን አይነት ሴት ናት መፈልጋት? ጤነኛ ሴት ናት መፈልገው? ሀውልት ነው መፈልገው? ስዕል ነው መፈልገው? ትርክት የሆነች ፍጹም የሆነ ሴት ነው የምፈልገው? ምንድን ነው ሴት መልአክ ነው የምፈልገው ወይስ ሰው ነው የምፈልገው የሚለውን ለይቶ ማወቅ ያስፈልጋል። እና ብዙ ጊዜ ህልማቸው ንጉሥ አገባለሁ፣ ሀብታም አገባለሁ፣ እንዴት አገባለሁ፣ ቆንጆ አገባለሁ፣ ጀግና አገባለሁ ሲሉ ያ ካልመጣ ሀብታሙ ካልመጣ ወይ ንጉሱ ካልመጣ ጀግናው ካልመጣ ይቀራል ማለት ነው ትዳሩ። ወይም ሴቷም ላይ እንደዚሁ የሚያልሙት ብቻ ሰዎች የሚያልሙት ህልም በጣም የተጋነነ ይሆንና ያን ህልም ምድር ላይ ትክክለኛው ዓለም ላይ ሲያጡት ይዘገያሉ ማለት ነው። እኔ የማስበው አይነት ትዳር የማስባት አይነት ሴት በምድር ላይ የለችም ይላሉ። ስለዚህ እችን የሚያስባትን ሴት መፍታት አለባቸው ከአእምሯቸው። የምታስበውን ወንድ ፈታ መሬት ላይ ያለውን እግዚአብሔር አጋር አድርጎ የሚሰጣትን ወንድ ተቀብሎ መኖር ያስፈልጋል። እና ብዙ ጊዜ ሲንግል ለመሆን የሚዳርገው አንደኛውም ይሄ ነው። ሌላው ምንድነው በጣም ትልቁ በተለይ በአሁኑ ዘመን ባሉ ብዙ ዘመናዊ ወጣቶች ውስጥ የሚታየው በጣም የተጋነነ ራስ ወዳድነት ነው። ምቾት መፈለግ፣ በትዳር ውስጥ ሀስል አለው፣ ማርገዝ፣ መውለድ፣ ማጥባት አለ፣ ስለዚህ እኔ ምን ያደርግልኛል የሚሉ ሴቶች አሉ። ወንድም እንደዚሁ ምን ያደርግልኛል፣ ሴት ናት መጨቃጨቀኝ፣ እንደዚህ ተወለደ ዳይፐር ወተት ስትለኝ ምን አስጨነቀኝ፣ ደስ ብሎ ልኖር የሚሉ አሉ። በቃ እኔ ህይወቴ ራሴን ደስተኛ አድርጎ መኖር ነው፣ የደስተኛነት ራሴን ደስተኛ የማድረግ ህይወት ነው የኔ ህይወት ግብ ብለው የሚያምኑ ብዙ አሉ። አብዛኛው በአውሮፓ ያሉ ሰዎች አልወልድም የሚሉት መውለድ የቆመበት ምክንያት ራስን በጣም አጋኖ የመውደድና ምቾትን የመጠበቅ ለሰው ለትዳርም ለቤተሰብ ለልጅም ዋጋ የመክፈል ፍላጎት ማጣት ነው። እኔ ብቻ ለምን ወልዳለሁ ወንዱ ስለምን አይወልድም የሚሉ ተከራካሪዎች አሉ። ፌሚኒስቶች እንዴት ወንድ አይወልድም? ለምን ብዬ ነው የምወልደው? ለምንድን የእኔ ሰውነት የሚበላሸው? እና ሸም እንዲህ አይነት ጣይምሮ ያላት ሴት ካለች ባታገባ ነው የሚሻለው። እውነት ለመናገር አብዛኛውም ጊዜ እንዲህ አይነት ነገር በሰለጠኑ ሀገሮች ውስጥ የሚታይ ችግር ነው። ራስን በጣም አብዝቶ የማገነን ምቾትን የሚፈልግ በቃ መብላት፣ መጠጣት፣ መደሰት፣ ቁማር መጫወት፣ የሆን ነገር ማድረግ፣ ይህን ብቻ በማድረግ ህይወት ነው ብለው የሚያስቡ ሰዎች ብዙ ጊዜ ትዳር ላይ ይዘገያሉ ማለት ነው። አንዳንዴ አልፎ አልፎ ምንድነው አምስተኛው ነጥብ ዘራቸውን ብሔራቸውን የሚፈልጉ ደግሞ አሉ። ክርስቲያኖች ሆነው በደንብ ክርስትና ያልተነሳ ልብ ያላቸው ያልተገረዘ ልብ ያላቸው የራሳቸውን ብሔር ሲፈልጉ ይዘገያሉ። መቼም ባልም ተፈልጎ እንደገና በራስ ብሔር ውስጥ ያለን ባል ተፈልጎ አይሆንም። እግዚአብሔር የሚሰጠው ባል ሲመጣ ወይ ሌላ ብሔረሰብ ይሆናል፣ እሷ
ሌላ በሄር ጎሳ ማራክ ሆነች ወይስ ትግሬ ሊሆን ይችላል ወይስ ኦሮሞ ሊሆን ይችላል ወይስ እንደዚህ እና የራሷን ስትፈልግ ወይስ እሱ የራሱን ሲፈልግ ይጀምባል ይጥልቃል ማለት ነው። ይሄ ከሌ ልጅ ነው ይሄ እንትና ነው እንደ ድሮ ሰዎች ዘመናዊ ድሮ ሰዎች አሉ። አሁንም አይምሯቸው ገና ያላደገ ማለት ነው። እና ጫማ ቁጥራቸው 39 ወይም 40 ይሆናል። እነሱ ግን 34 ቁጥር ጫማ ነው የሚያረጉት። አስተሳሰባቸው በጣም ጠባብ ነው ማለት ነው። ስለዚህ የራሷ የሆነውን ሰው ያገሬ ሰው የብሄሬ ሰው ስትል ይዘገያል። ትዳር ላይገኝ ይችላል። አይገጣጠምም እንደዚህ። እግዚአብሔር የሚሰጠው ትዳር በዚህ ልክ አይደለም። እግዚአብሔር ሰለሰው የሚያስብ ይጠቅመውና የሚያስብለት ነው እንጂ የሚሰጠው ጎሳው ይሄ ነው እንትኑ ይሄ ነው ብሎ አይገጥምም። እንደዛ አምላክ የለም። ስለዚህ እንደዚህ አይነት አስተሳሰብ አልፎ አልፎ ትዳር ላይ የመዘግየት ነገር ይታያል። የመጨረሻው ሐሳብ ስድስተኛው ነጥብ ምንድነው? ስለ ትዳር የሚሰሙት አሉታዊ ወሬ ያስፈራቸው ያስጨንቃቸው ሰዎች አሉና የአሉታዊ ወሬ የሚመጥርባቸው ጫና ላጤ መሆንን እንዲመርጡ ያደርጋቸዋል። እና እስቲ ዝም ብላችሁ ዙሩ ሰፈሩን፣ መንግስት መስሪያ ቤቱን፣ ምኑን የሚወራው ነገር ምንድነው? ስለ ትዳርም ስለምንም ሰው ሁሌ ስለ ትዳር ጥሩ ነገር አያወራም። ትዳር ጥሩ ነው ብላ የምታወራ ወይ ትዳር ጥሩ ነው ብሎ የሚያወራ እንደውም አንዳንዴ ያፍራል፣ እንዲህ አይነት ሰው ሲያወራ ማለት ነው። የተገዛ ለራሱን ጣለ ተደርጎ ነው የሚቆጠረው ትዳር ጥሩ ነው ብሎ ማውራት ማለት ነው። ግን በጣም ተቃራኒውንና አሉታዊውን ሀሜቱን ነገሩን ምናምን የሚያወራው ነው የበለጠ የሚደመጠው። ያ ደግሞ ምን ያመጣል? ጤነኛውን ነገር መጥፎ አድርገን እንድናየው ያደርገናል። ስለዚህ ሰዎች ፈሪዎች ይሆናሉ። ቅዱሱን ኑሮ ቅዱሱን ትዳር ይፈሩታል ማለት ነው። ስለዚህ የሚሰሙት አሉታዊ ነገር ለትዳር ያዘገያቸዋል። ስለዚህ እነዚህ ነገሮች ትዳርን ለመወሰን ወደኋላ ያደርጋል ማለት ነው። እና ቶሎ ግን ሁሌ በጊዜው ነገር ሁሉ ሲሆን ስለሚያምር መወሰን ያስፈልጋል። እግዚአብሔር የሰጠ ከሆነ ቶሎ መወሰን እድሜ ከሄደ በኋላ ከመጨናነቅ ቶሎ በጊዜ ሁሉን ነገር እንደ እግዚአብሔር መስራት ጥሩ ነው። እግዚአብሔር ነገር ሁሉ በጊዜ ነው የሚሰራው፣ ውብ አድርጎ ነው የሚሰራው። በጊዜ የሚሆን ነገር ደግሞ እጅግ ውብ ነው። ስለዚህ ላጤዎች ብታሰቡበት በደንብ እግዚአብሔር ፍቃድ ጋር እየጸለያችሁ ህይወታችሁን አጋር ብትፈልጉ ጥሩ ነው እላለሁ። ህይወት እንደምታስቡት የሚያስፈራ አይደለም። ሰው ሁሉ ክፉ አይደለም፣ አስቸጋሪ አይደለም። ያን ያህል ሸክም ትከሻችሁ ላይ አይወድቅም። የኑሮ ሸክም የሚሸከም ሰማይ የተሸከመ እግዚአብሔር ነው፣ እኛ እንደምናስበው እኛ አይደለንም። እና ጠንከር ብላችሁ አስቡ፣ ወስኑ። ቸርነቱ ይርዳን፣ ይርዳችሁ፣ ክፉ አይንካችሁ። ቀሲስ አሸናፊ ነኝ። ሰላሙ ነው።